ሰላም ለእናንተ ይሁን። ይህንን ቪዲዮ ከተለያየ ቦታ በተለያየ ስፍራ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከት ሁሉ ሁላችሁም በያላችሁ በሰላማችሁ ይብዛ። እንዴት ናችሁ? ሮሃማ ከሼሮዎች ነው ቻናው። እንደገና ተመልሼ መጥቻለሁኝ። ዛሬ የመጣሁበት ሀሳብ በጣም ብዙዎቻችሁ ሜሴጆችን እየላካችሁልኝ አላችሁ። የእናንተን ሜሴጅ በፌስቡክ ሜሴንጀር በኩል አገኛለሁ፣ በኢንስታግራም በኩል እያገኘሁ ነው ያለሁት። በጣም ከእናንተ በኩል በእኔ ወደ እኔ እየመጣ ያለውን ምላሽ እየሰጠው አይደለም ያለሁት እና አንዳንዶቻችሁ ያልሆነ ስም ሰጥታችሁኛል፣ አንዳንዶቻችሁ ተናዳችሁብኛል። ለዚህ ነው ይህንን ቪዲዮ ልሰራ የፈለግኩትኝ። ለሁሉም ሰው የገባው መልስ መስጠት ስለማልችል ሁሉም ሰው ሊደርሰው የሚችለውን ቪዲዮ መስራት በሚል አስቤ ይህን ቪዲዮ ሰርቻለሁኝ። አንዳንዶቻችሁ የምትጽፉልኝ ነገር አለ። ሀይ ሀው ዩ፣ ሰላም፣ ሻሎም፣ ዋትሳፕ ሀው ዡርዴ ምናምን እያላችሁ የምትጠይቁኝ አላችሁ። በመጀመሪያ እናንተን ሁላችሁንም ቴንኪው ልል እፈልጋለሁ። አስባችሁ ወደ እኔ ፔጅ መታችሁ እንዲህ አይነት መልእክቶችን ስለላካችሁልኝ ከልቤ አመሰግናለሁ። ሆኖም ግን ያው ዊክዴዙን በጣም በስራ ላይ አለሁኝ፣ እሰራለሁ ፉልታይም። በመቀጠል ደግሞ ከስራ ስመለስ ከልጆቼ ጋር ደግሞ ታይምን አሳልፋለሁ። ዊኬንዴም በጣም ቢዚ ነው እና በጣም አንደርስታንድ ያረጋችሁኝ ሁሉ እንዳልመሰለኝ ነው እኔ ጋር ማለት ነው። እና በእንደዚህ አይነት በጣም ቢዚ ታይም ላይ ቁጭ ብዬ ከአንዳንዶቻችሁ ጋር ቴክስት ልጻጻፍ፣ ለእያንዳንዱ መልስ ባክም ፎርት እንዳረግ የምታስቡ ሰዎች አላችሁ። ለሱ ሁሉ ታይም የለኝም። በጣም ትልቅ ይቅርታ ጠይቃለሁ። ግን ወደ ሁለት ኦፕሽን መጥቻለሁኝ። ይሄ ኦፕሽን ምንድን ነው? አንደኛው ፌስቡክ አለኝ፣ ፌስቡክ ፔጅ አለኝ፣ ፐርሰናል ፌስቡክ አለኝ። እንደገና ደግሞ በዛ ፐርሰናል ፌስቡክ ላይ አዳዲስ ሰዎችን አድ ማድረግ ስላልቻልኩ አዘ ፍሬንድ ስለማልችል ለእናንተ ክሬት ያረኩት ፌስቡክ ፔጅ አለኝ። እዛ ላይ ፋሎ በማድረግ አብረን ህብረታችንን አንድነታችንን ከዩቱብ ባሻገር እዚህ ጋር አክቲቭ ሆነን መለዋወጥ የምንችላቸው ነገሮች ይኖራሉ ብዬ አስብ ያለውኝ። ስለዚህ በዚህ ፌስቡክ ላይ እንዴት ኮኔክት ከኔ ጋር ማድረግ ትችላላችሁ? በፐርሰናል ፌስቡክ ፔጅ ላይ ትገቡና ሜሴጅ መላክ ትችላላችሁ። ቮይስ ሪከርድ አድርጋችሁ ሜሴጅ ላኩልኝ። በዛ የምችለውን እመልሳለሁ። ሜሴጃችሁ በጣም ግልጽና ልታስተላልፉ የምትፈልጉትን መልእክት ላኩልኝ። እኔ መልሼ በድምፅ ልካለው ማለት ነው እንጂ ቁጭ ብዬ ቴክስት አላረግም። አንዳንድ ሰዎች ስልካችን ቮይስ አያረግም ያላችሁኝ ያላችሁ እና ኬዝ ግልጽ ያለ አማርኛ ወይም ግልጽ ያለ እንግሊዘኛ አድርጋችሁ ጻፉልኝ። ይሄ አማርኛ እንግሊዘኛ በጣም ጊዜ ይወስድብኛል ቁጭ ብዬ ለማንበብ፣ አማርኛውን በእንግሊዘኛ ስጽፉት ማለት ነው። ስለዚህ ጊዜን ወስጄ መመለስ ለእናንተ በግልጽ እንድችል እናንተም ግልጽ የሆነ ጥያቄ ላኩልኝ። ጥያቄ ነው፣ አስተያየት ነው፣ ወይም ደግሞ እንድሰራላችሁ በዩቱብ ላይ የምትፈልጉት ሌላ ነገሮችም ከሆነ ወረቨር በእናንተ ጋር ያለውን መላክ ትችላላችሁ። ይሄ አንደኛው መንገድ ሲሆን፣ ሁለተኛው መንገድ ኢንስታግራሜ ነው። በኢንስታግራም በኩል ኑና ተከተሉኝ። እዛ ላይ ማየት የምትፈልጉት መካፈል የምትፈልጉት መጻፍ የምትፈልጉት ነገር ፊል ፍሪ እዛ ለመጻፍ ማለት ነው። በዛውም በኢንስታግራምም ይቅርታ በሱም በኩል መታችሁ መላክ የምትፈልጉት ነገር ካለ እንደዚሁ በድምፅ በሱ ማድረግ ትችላላችሁ። ሰው እነዚህ ሁለት መንገዶች ብቻ ይሆናሉ የምንገናኝበት። ፌስቡክም አልፈልግም ወይም የለኝም፣ ኢንስታግራም የለኝም። ሌላ መንገድ ምንድን ነው ካላችሁኝ፣ ያው ሀሳባችሁን በግልጽ ሌላውን በማይረብሽ በጣም ሪስፔክት በተሞላው ከእያንዳንዱ ዩቱብ ቪዲዮ በታች ብትጽፉልኝ እያንዳንዱን እየገባው በጣም እመልሳለሁ። በጣም ሪስፔክት አደርጋለሁ ታይማችሁን
ለዚህም ነው ይሄንን ቪዲዮ የሰራሁት። ዝም ብዬ ማለፍ እችላለሁ ግን እንደዛ እንዲሆን አልፈልኩም። ምክንያቱም አብረን አንድ ላይ ቲም ወርክ ምንሰራበት ነገር ከሆነ ኮሚዩኒኬሽን መኖር አለበት ብዬ አስቤያለሁኝ። በዚህ ላይ በጣም ሶስት ነገሮችን ሃይላይት አደርጋለሁኝ። ወደኔ የመጡ የነበሩ ነገሮች አሉና እነዚህም ነገሮች ምንድናቸው? የመጀመሪያው በጣም ተደጋጋሚ በእንዲህ አይነት ጥያቄ ወደኔ የመጣችሁ ያላችሁ ሰዎች አላችሁ። አሜሪካ ነው የምትኖሪው፣ ከኢትዮጵያ እንዴት አድርገን ወደ ውጭ ሀገር እንውጣ? መንገዱን በትምህርት መንገድ፣ በጋብቻ መንገድ፣ በውሸት ጋብቻ ወረቀትን በማግኘት እያላችሁ ሀሳብን የጠየቃችሁኝ፣ እኔም እንዳረገው የገንዘቡን መጠን የነገራችሁኝ ሰዎች አላችሁ። ፀሐይ ወጣ ገባ እያለ ነው ውጪ እና እንደዚህ አይነት ነገሮችን እኔ አልተባበርም። ጓደኝነትንም ሁክ ማረግም ቢሆን እንደዚህ አይነት ነገሮችን አላረግም። አንዳንድ ሰዎችም ጓደኛ በጠቅላላ ሪሌሽንሽፕን የአሜሪካን ወረቀትን ወደዚህ መምጣትን እኔ ከየሆነ ሰው ፒክ አርጌ ከእናንተ ጋር እንዳስተዋውቃችሁ የፈለጋችሁ እንደዚህ አይነት ተደጋጋሚ የመጣችሁ ሰዎች አላችሁ። እንደነዚህ አይነት ስራዎችን እኔ በዚህ ፔጅ ላይ አልሰራም። ጀስት ክሊር ላረግ ስለፈለግኩ ነው። ሰው እንዲህ አይነት ሀሳብ ለመላክ የምታስቡ ሰዎች ካላችሁ መልሳችሁ ግልጽ በዚህ ላይ ይሆናል ማለት ነው። ያ አንደኛው እሱ ነው። ሁለተኛው ደግሞ በጣም ተደጋጋሚ የመጣልኝ ያለው ነገር ኢትዮጵያ የቱ ጋ ነው ሽቶ ቤትሽ ያላችሁኝ ያላችሁ፣ እንደገና ደግሞ ከተለያየ ሰዎች ሽቶ ታስመጫለሽ ወይ ከአሜሪካ ወደ ኢትዮጵያ ገንዘብ እንላክልሽና ላኪልን ሰው አለን የምናውቀው እያላችሁኝ፣ ያ መጪው ሰው እንኳን እኔ የሌለሁበት ስቴት ሆኖ አግኝቼዋለሁ አንዳንዶቻችሁ ጋር። ሶ ሽቶ ላኪና አስመጪ አይደለሁም። እንደሱ አይነት ስራዎችን አልሰራም። ሽቶን በነፃ ላኪልኝ ያላችሁኝ ያላችሁ፣ አይ ወሽ ባደርገው ደስ ይለኛል። እኔ እዚህ ፔጅ ላይ መጥቼ የማደርገው ሽቶ ሪቪው ብቻ ነው። ሶ ሽቶ እየገዛው አልክም። በነፃም ሆነ ገንዘብ ልካችሁልኝም ሁለቱንም ለማድረግ አልችልም። ይህንንም በዚሁ ፔጅ ላይ ግልጽ ላረገው ፈልጋለሁ። ሰው ሽቶ መግዛት የምትፈልጉ ከሆነ የኔን ፔጅ በማየት ሪቪው ነው የምታገኙት። እኔ ለምሳሌ በቃ ይሄኛው ነገር አሪፍ ነው፣ ይህን ሽቶ ግዙት ወይም አትግዙት፣ ጥሩ ነው አይደለም፣ የዊንተር ነው የሰመር ነው ያለኝን አስተያየት ነው የምሰጣችሁ እንጂ እዚህ መጥቼ ላይክ ሽቶ ሞልቶኛል እና የሚወስድ ሰው እያልኩ አይደለም ያለሁት እና አንዳንዶቻችሁ እንዴት እንደተረዳችሁት አላወኩኝም። የመለሳችሁልኝ መልስ ደስ ማይል የጻፋችሁልኝ ሰዎች አላችሁ። ለእያንዳንዱ እየገባው መልስ አልሰጥም። ብላክ ማድረግ ያለብኝን ሰው ቀጥታ ብላክ እያረኩ ነው ያለሁትኝ፣ ሳልወድ በግዴ ማለት ነው። እና ያለንን ህብረት እንደ አዋቂ እንደ ትልቅ ሰው ምቹር እንደሆነ ሰው ብንነጋገር ደስ ይለኛል። በሽቶ ረገድ ያለውን መልሻለሁ። ሌላው ሪሌሽንሽፕን በተመለከተ ወንድሞች በጣም ተደጋጋሚ እየመጣችሁ ያላችሁ ሰዎች አላችሁ እና በሚስቶቻችሁ ጉዳይ ላይ ያወራኋችሁ ሰዎች አላችሁ እና አንዳንድ ነገር ያው ሲጀመር እኔ የሜሪጅ ካውንስሊንግ አይደለሁኝም፣ ግን ያለኝን ወንድሜ ቢሆን ቢጠይቀኝ የምመልስለትን ነው ለእናንተም እየሰጠው ያለሁት። ማንም ሰው ቢጠይቀኝ ሰው ያለውን እይታ ይሰጣል እና እንደዛ ነው እያረኩ ያለሁትኝ። እና አንድ ጊዜ ካወራ ነው ጉዳይ ባሻገር መልሶ ስለዛ ጉዳይ ማውራት ነገሮችን ካለኝ ታይም አንጻር እገደዳለሁ ላለማድረግ። ስለዚህ በሌላ በኩል ደግሞ ሳየው እናንተን አውርቼ ሚስቶቻችሁን ማውራት የማልችልበት ሁኔታ ሆኖብኛል እና ያ እናንተን እኔ ያለኝ ሰጀሽን ለእናንተ ደንበኛ ፕሮፌሽናል የሆነ ካውንስለር ጋር ሁለታችሁን በመሄድ
አንድ ላይ ሆናችሁ ነገራችሁን ሶልቭ እንድታረጉ እላለሁ። እኔ በቅርበት ማቀው ካውንስለር የለኝም፣ ግን መስከረም አፒል ፎር ፒውሪቲ በዋሽንግተን ዲሲ ውስጥ ይመስለኛል ካልተሳሳትኩኝ ያለችው፣ እንዲሁ ፔጇና ያለው ስልኳም እዛው ላይ ያለ። እሷን ማግኘት ለምትፈልጉ ከታች አረግላችኋለሁ ማለት ነው። ፔጇን በመሄድ ሰብስክራይብ አድርጉ። በጣም ጠቃሚ ነገር ታገኛላችሁ። እኔ ራሴ በጣም በጣም እየተጠቀምኩባት ያለች እህት ናት። እሷንም ቤተሰቦቿንም እግዚአብሔር ይባርክ። ስልኳንም ከታች አረግላችኋለሁ። ሶ ኢንተርናሽናል የሆነ አድቫይስ ነው እየሰጠች ያለችው እሷን በስልክ። ሶ ቴክስት ነው ማድረግ የምትችሉት፣ ደውሎችን አትቀበልም እንዳለችው። እሱን ከታች አደርግላችኋለሁ። ከእሷ ጋር ከነክት በማድረግ ነገራችሁን ወደ ተሻለ ነገር መውሰድ ለምትፈልጉ ሰዎች እሱ ኦፕሽን አለ ብዬ ላለሁኝ። እነዚህን ሶስት ነገሮች ሃይላይት ሳላረግ ማለፍ አልፈለግኩም። ያ በመጨረሻው ጀስት በጣም በቃ ቀንና ማታ የሆነ ሜሴጆችን የምትልኩልኝ ሰዎች አላችሁ እና ቮይስ ማለት ነው። እና አንዴ ካወራኋችሁ በኋላ በአንድ ጉዳይ ላይ ተደጋግሞ ማውራቱን እንደሱ አይነት ለሌላውም እድል እንድሰጥ እንደሱ አይነት ነገሮችን ማድረግ አልችልም፣ በጣም ከትልቅ ይቅርታ ጋር ማለት ነው። ይህን ሁሉ የሚያስገድበኝ ነገር ስላለ ነው። አንዳንዶቻችሁ ለምንድን የዘጋሽን ታወሪን ነበረ፣ ትላንትና ወራዎች ዛሬ ዘጋሽኝ የምትሉኝ ሰዎች አላችሁ። አንድ ሀሳብ ይዛችሁ ከመጣችሁ በኋላ በዛ ሀሳብ ካወራን በኋላ ወይ የተለየ ሀሳብ ይዛችሁ መምጣት ይኖርባችኋል እንጂ ደጋግሞ የቀን ውሎ እኔ ማውራት ነገር የለኝም። እኔም ህይወት ስላለኝ ማለት ነው። በተለይ ኢትዮጵያ ውስጥ ያላችሁ ሰዎች በጣም አንደርስታንድ እንድታረጉኝ ይፈልጋለሁ። የታይም ልዩነት አለን። እናንተ በምትልኩበት ጊዜ እኔ ጋ ምሽት ነው፣ እኔ ደግሞ በምልክበት ጊዜ እናንተ ጋራ እነ ሴም ቲንግ ምሽት ይሆናል እና የማንገናኝባቸው ነገሮች ይኖራሉ እና ቶሎ ወደ ጃጅመንት ውስጥ ገብታችሁ ሌላ ነገር ከመጻፍ ይልቅ ተረጋግታችሁ በፔሸንት ያለውን ነገር ለማስኬድ ብናረግ መልካም ነው ላለው ጀስት በቃ ዝም ብሎ ቴክስት መጻጻፉን እኔ ለዛ አይ ቲንክ ታይም የለኝም በግልጽ የምናገረው ማለት ነው። ሶ ኦራይት፣ ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። በዚህ ቻናል ላይ ያያችሁ በዚህ ጉዳይ ላይ ስሪ ሩሃማ፣ በዚህ ጉዳይ ላይ እንወያይ። በተለይ ሪሌሽንሽፕን በተመለከተ እኔ ያላየሁትን እናንተ ያያችሁት ነገር ካለ እንድሰራበት የምትፈልጉት ነገር ካለ በዚህ ጉዳይ ላይ እንወያይ በሉኝ። እሱን ሀሳብ በግልጽ ንገሩኝ። በዛ ላይ ያለኝን ሀሳብ ያው በሚዲያ ለሚዲያ በሚሆነው ፌስቡክ ፔጅ ላይ በመለጠፍ የምናወራቸው ወሬዎች ይኖራሉ። እንደ ታምኔሎች እሰራና በዛ ላይ ዲስከስ እናረጋለን በዛ ፔጅ ላይ እና ልክ እሱን ዲስከስ አድርገን ያወራነውን ነው በዩቱብ ይዤላችሁ የምመጣው። የኔን ሀሳብ ብቻ አይደለም። አሁን በተለይ ሌትሊ እየሰራው ያለሁት ቪዲዮች ላይ በጣም ከብዙዎቻችሁ ጋር ዲስከስ አረግበታለሁ፣ አወራበታለሁ እና የብዙዎቻችሁን እይታ እያየው ነው። በብዙዎቻችሁ እየተደነቅኩ ነው። ከምር ሳትታክቱ በእንደዚህ አይነት ነገር ላይ በኮመንት ተስፋ ሳትቆርጡ ሳይሰለቻችሁ ደከመን ሳትሉ በኮመንት ከኔ ጋር አብራችሁ ያላችሁ ሰዎች ሁላችሁንም ላመሰግን እፈልጋለሁኝ። በጠቅላላ ሰብስክራይብ ያረጋችሁኝ ሁሉ ዩቱብ ላይ ሁላችሁንም ቴንኪዩ ማለት እፈልጋለሁኝ። ዛሬ ያለሁበት ደረጃ የደረስኩበት ምክንያት ብቻዬን አይደለም እና የእናንተ መገኘት ነው፣ የህብረት ጥርቅም ነው ዛሬ ያለሁበትን ያመጣኝ ማለት ነው። በጣም እንጆ እያረኩ ነው ከእናንተ ጋር እንዲህ ስመጣ። ሶ ቴንኪዩ፣ እኔ ራሴ ቴንኪዩ ልላችሁ ፈልጋለሁ። ጥሩ ካምፕኒ ነው ከአንዳንዶቻችሁ ጋር እያረኩ ያለሁት እና በጣም አመሰግናለሁኝ።
በርቱ፣ ህይወትን ሼር እንደራረግ፣ መልካም ነገርን ያለበትን ነገር አብዝተን እንፈልግ። ይሄን ላለው ከኔ ጋር ስለነበራችሁ አመሰግናለሁ። ባይ ፈርና